እኔ እንግዲህ ያው ተንባይ አይደለሁም። አንድ ነገር ነግራለሁ። ይሄ ነገር እንደሚመጣም እውን የታወቀ እኮ ነው። ይሄን የመጣው ለውጥ ማንም ሰው ሊቀለብስ ሰው አይችልም። አሁን ያሉት የለውጥ አራማጆች ቢፈልጉም ሊቀለብሱት አይችሉም። ኢትዮጵያ ህዝብ ተነስቷል፣ አለቀ። ቢፈልጉም አልኩ ይሄ ከባድ የሆነ ምዕራፍ የሚያሻገር ህልውና የያዘ ለውጥ ነው። ይቀጥላል በተጠናከረ መልኩ እዚህና እዛ ይኖራል። እንትን ፖለቲካል ስህተቶችም ሊኖሩ ይችላሉ። ለምሳሌ ምርጫው ሲካሄድ ዶክተር አብይ ፕሮፌሰር ጌታቸው ልክ ናቸው። እዚህ ላይ ዶክተር አብይ የኢህአደግ ጠቅላይ ሚኒስትር ነው፣ ገና የኢትዮጵያ ጠቅላይ ሚኒስትር አልሆነም አሉ። ከምርጫ በኋላ የኢትዮጵያ ጠቅላይ ሚኒስትር በሚሆንበት ጊዜ ሰውዬ ታያል የሚወሰዱ እርምጃዎች። ህዝብ ሲመርጠው ኮንፊደንሱ ይመጣል። የህዝብን ይሁንታና ሊገል የሆነ ቅቡልነት ካገኘ በኋላ ማንም እየተነሳ ክላሽን እየያዘ መንገድ አይዘጋም። እነግርሃለሁ ያኔ ጥሩ ፓራለንስ ሂስቶሪያ ምፊት ለማለት አልፈል ልጅ እያሱ ንጉሠ ነገሥት ቢሆኑ ኖሮ ሸዋ አይደፍራቸው ነበር፣ ኩዴታው አይመጣም ነበር። ልጅ ብለው ክፍተት ሰጥተው ነው። ይኔ ሪዲንግ ነው፣ ይኔ ሂስቶሪካል ሪዲንግ ነው። አሁን እሱ ገና አልተመረጠም። በአንድ በኩል ለውጡን ማራመድ፣ በአንድ በኩል ስታቢሊቲውን ለማምጣት ግን የኢትዮጵያ ህዝብ ማንዴቱን በምርጫ ያውል ብሎ ካለው በኋላ እና ሪፎርሞቹ ከተካሄዱ በኋላ በተለይ ሰራዊቱን በሚመለከት እየተካሄደ ያለውን ካለቀ በኋላ ታያለ። ክላሽን እየያዘ ወታደሬን ተከላከል ብያለሁ፣ በዚህ ቦታ መንገድ ዘግቻለሁ የሚል ወሬ አትሰማም ነው። ካለም ነገሩ ያልቃል። እኔ እምነት ይሄ ነው። ኢትዮጵያ ውስጥ የተደረገው ሁለት ብሔሮች እንደ ብሔር ነው እንዲከፋፈሉ ብቻ አይደለም፣ ኦልሬዲ በፍጥረት የተከፋፈሉ እንዲጠላሉ፣ እንዳይናበቡ፣ እንዳይገናዘቡ የተደረጉ አለ አማራና ኦሮሞ። እዚህ ላይ ዶክተር ብርሃነ መስቀል ቴሪ ይሰራል። እንዳይገናኙ ሁለቱ ህዝቦች መታየት ከጀመሩ ይግባባሉ። መግባባት አይደለም ስርዓት ይናዳል፣ ተናደም ላሉ ብዙ ጊዜ እኔ የግሪክ ሚሶሎጂ አመጣለሁ። እዚህ ላይ ኤ በግሪክ አልፋ፣ ኦ በግሪክ የመጨረሻ ቃል ኦሜጋ ነው። አልፋና ኦሜጋ ሲገናኝ በግሪክ ሚሶሎጂ ኤ ስታንስ ፎር አማራ፣ ኦ ስታንስ ፎር ኦሮሞ። መዋሃድ ወደ ሰማያ ሰማያት ያለ ሲስተም ይፈርሳል ይላሉ ግሪኮች። እንኳን ምድር ላይ ያለ ፈረሰ። እኔ እንግዲህ ጨዋታው ክሊር የኦሮ አማራው እንቅስቃሴ አንድ መፍ የዛሬ 28 ዓመት ፕሮፌሰር ጌታቸው ኃይሌን ጽፈውታል። በአራት አርቲክል የተናበቡ ሁለት ብለው ጽፈዋል። 2000 ሰው የተሰበሰበበት ቦታ ዋሽንግተን ነበርኩ እኔም። ልጆቻችሁን አፋን ኦሮሞ አስተምሩ፣ መፍትሄው እዛ ነው ብለዋል። አማራና ኦሮሞ 26 ነው 25 ዓመት ጠብቆ ይኸው አስታወስን። ይገባል ምል እና አይደንቲቲ ፖለቲክስ የብሔር ፖለቲክስ አለው፣ የጎሳ ምንም እንትን የለው። ወደ ዜግነት እንሄዳለን። ዶክተር ብርሃነ መስቀል ያለው ትክክል ነው። ኢቨንቹዋሊ የብሔር ፖለቲካ የጎሳ ፖለቲካ ልክ የመደብ ትግል ትላንትና ባትሪው እንዳለቀ ይህም ባትሪው የሚያልቅበት ዘመን ይመጣል፣ ጊዜ ጉዳይ ነው። ባትሪው እንዲያልቅ ግን ኮንዲሽንስ ኤንድ ፖሲቢሊቲስ መሟላት አለባቸው። አንድ ነገር ዝም ብሎ ዳያሌክቲኩ አይመጣም። ተስተካክሎ ሁኔታዎች ዲሞክራሲ፣ ሩል ኦፍ ሎው፣ ፕሮፐር የሆነ ፌዴራሊዝም በምናካሄድበት ጊዜ አሁን ወደ ዜግነት ወደ ኢትዮጵያዊነት የሚለው ጥሪ እያበበ ይመጣል። አሁን ገና መንገድ ላይ ነው። እነሱም እኮ በጎ ቪዥን ይዘው ነበር የጀመሩት። ብሔሮች እኩል ናቸው፣ አይደንቲቲያችን ማወቅ አለብን፣ በራሳችን እንኩራ፣ ፌዴራሊዝም ያዋጣናል አሉ። ግን ሄዶ የህወሓት የጅብ እርሻ አረጉት። አርቲክል ላይ እንደጻፉ ጅብ ሰብሉ እስኪያብብ አይጠብቅም፣ ገና ብቅ ሲል ይበላዋል። በሉት፣ ፓርላማውን በሉት፣ ፌዴራሊዝሙንም በሉት፣ ዲሞክራሲውን ሁሉም ተበላ። በቃ አለቀ። መጨረሻ ብሩም ተበላ። ይሄው ነው ሴሪ። በለውጥና በሽግግር መሀል ልዩነቱን ማየት ተስኖኛል። እኔ ለውጥ ሽግግርን ሊያስከትል ይችላል። ሽግግር ስንልም ስለ ለውጥ እያወራን ነው። ሁለቱ የተያዙ ነገሮች ናቸው።
ከዶክተሩ ጋራ ማልስማማው የአፓርታይድ ተምሳሌት እዚህ ቦታ ለኔ ትንሽ አስቸግረኛል። ትንሽ የህዋትን በተጋነነ ቃላት መግለጽ ይሆናል። አፓርታይድ በጣም አስከፊ የሆነ ሁለት species of people ሁለት ዘሮች አሉ። በሁለቱ መሃል ምንም ግንኙነት የሌለ አንዱ የበላይ አንዱ በታች፣ አንዱ በተፈጥሮ ሊገዛ አንዱ በተፈጥሮ ሊገዛ የሚል አይዲዮሎጂ ያለው ከባድ ነገር ነው። የኛዎቹ ለመግለጽ የራሳችን ቋንቋ የራሳችን ብሂል በበቂ አለ። ሶ political analysis ላይ የማጋነንና ኤግዛጀሬት ማድረጉን አልወደውም ነው ወኩሌ ካልኝ እንትን ምን ያላ አፓርታይድ እነዚህን ሰዎች እጸጽና አስቸጋሪ ስርዓት መግለጽ የሚቻል ይመስለኛል። ጋባም ነው ከዶክተሩ ጋር መስማማው ለውጡ ከህዝብ የመጣ ነው። ህዝብ ስርዓቱ እንደድሮ መቀጠል አልቻለም። የዛሬ 9 ወር ዳግማዊ ኦሮማይ በየተጽፉ የሚያልኩት ይሄን ነው። ኦሮማይ የሚለውን ከብርሃኑ ከአሉ ግርማ ነው ሰርኩት ተናግሬያለሁ። ግን ይሄ ስርዓት አንድ ሁለት ሶስት ምክንያት ሊቀጥል አይችልም። ጥልቅ ታድሶ ሳይሆን ጥልቅ አብዮት የሚጠይቅ ነው፣ ጥልቅ ለውጥ የሚጠይቅ ነው የሚል ሀሳብ ነው ያለኝ። የሆነውም ይሄ ነው። በውስጥ ትንቅንቅ መጣ። በተለይ የሁለቱ የብሔር ድርጅቶች የቀድሞ ኦፒዲዮ እና ባያድን በቃን ያሉት ማዕከላዊ የሆነው ህዋት ዲሴንተር ዶረ ተገፈተረ። ይሄ ለውጥ ነው። በሁለተኛ ደረጃ የድሮ ፖለቲካ እና የአሁኑ ፖለቲካ ትንቅንቅ ላይ ነው ያሉት። አሁን እኮ ዝም ብሎ የብሔር የታጠቀና ያልታጠቀ ብቻ አይደለም፣ የአመለካከም ዶክተር አብይ የያዘው አዲስ የፖለቲካ አመለካከት አዲስ የፖለቲካ አካሄድ ከድሮ የፖለቲካ አካሄድ ጋር ትንቅንቅ ላይ ነው ያለው። ተቃዋሚ ፓርቲ የሚባሉት ውስጥም እኮ የድሮ የፖለቲካ መንገድ የሚከተሉ ጎበዞች አሉ። የኢትዮጵያ ህዝብ ተለውጧል። አሁን ሰፋ በዛ በተለይ በዚህ 10 ዓመት ትልቅ ለውጥ አለ። ሶ ትንቅንቁ በሐሳብ ደረጃም ዲ ኦልድ ኤንድ ኒው ብለን ልንከፋፍለው እንችላለን። ለውጥ አለ ወይ? ግጥም ያለ ለውጥ ነው እየተካሄደ ያለው። ምንም ነገር የለውም። ህግ ተጠቀሰ። ህጉን ሪፎርም የሚያደርጉ በህጉ ዙሪያ የህግ ምሁራን ተሰብስበው ቀን ከሌሊት እየሰሩ ነው ለማሻሻል። ሰውየው በየቦታ ያስገቧቸው በምርጫ ቦርድም ትልቅ ስራ እየተሰራ ነው። ገና ሪፎርም ላይ ነው ያለው። ህጉን ካደስክ ምርጫ ቦርዱን ታደሳለ። ሰራዊቱን በሚመለከት ትልቅ ሜጀር ሪፎርም ለማካሄድ ስራ እየተሰራ ነው። ግን ጊዜ ይጠይቃል ትንሽ። ራይት እና በአንድ ጊዜ መረጋጋትና 27 ዓመት የተዘረጋ ስርዓት 27 ዓመት ስትራክቸሩን በደንብ ያቆመ ስርዓት በብዙ ቢሊዮን ብሮች የሰበሰበ የፖለቲካ ኃይል ጋር ነው አሁን ግጥሚያው። እና እዚህ እናዛ ገመድ መሳብ ይቻላል። እዚህ እናዛ አንዳንድ ነገሮች ይኖራሉ። እና ሁልጊዜ ፖለቲካሊ የወሊድ ፒሪየድ የሚባል አለ። ወደ ጽንስ እየሄድን ገና ልጁ አልተወለደም፣ ግን ህመም አለ። ጊዜው ደርሷል። ትራንዚሽናል ፒሪየድ ማለት ያ ነው። አሮጌው ጨርሶ አልቆለት አዲሱ ደግሞ ጨርሶ መጥቶ በግሩ ያልቆመበት ፒሪየድ ላይ ነው ያለ ነው። ለዚህ መስለኛል እኮ ሽግግር ነው ሙሉ ለሙሉ ለውጥ አይደለም የሚል ሐሳብ ነው። ሽግግሩ ለውጥ የያዘ እኮ ነው። ለይሄ ሰማንቲክ የሆነ እንትን አይደለም እኮ ማለት። ትላንትና የኢትዮጵያን ህይወት ኢትዮጵያን የፖለቲካል ላይፍ ሲወስኑ የነበሩ ሰዎች አንድ ሪጅን አሁን ካፌ እየጠጡ ቁጭ ብለዋል። ይሄ ለውጥ ነው ይነግራሉ። ገባ ኢህአዴግ እንደገባ አንድ ከኦነግ ጋራ አንድ ስምምነት ለመድረስ
የመቀሌ አኮርድ ነው የተባለው ለንገር ልክ የአዲስ አበባ አኮርድ እንደሚባለው ፓወር ያለበት ቦታ ነው ለጊዜ ስምምነትና ሽምግልና የሚካሄደው እዛም ይካሄዳል። አሁን ስለ አዲስ አበባ አኮርድ ነው ማውራት ምን ይችላል በየትም መልኩ ዝኖ ሞሪ መቀሌ አኮርድ ነው እና ለውጥ ያለ